እንግዲህ አሁን ወደ እናንተ በተከታይነት ወደ እናንተ የሚደርሰው ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ስፖንሰር ያደረገበት መርሃ ግብር ነው ወደ እናንተ የሚደርሰው። አሁን በቀጥታ ወደ ፕሮግራሙ ነው የምናልፈው። ኮርፖሬሽኑን በእጅጉ አመሰግናለሁኝ። አሁን በቀጥታ ወደ ፕሮግራሙ። ይህ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ስፖንሰር ያደረገበት ልዩ መርሃ ግብር ነው። ኮርፖሬሽናችን በምስራቅና በመካከለኛው አፍሪካ ከ10 ግንባር ቀደም የኮንስትራክሽንና የማኑፋክቸሪንግ ኩባንያዎች አንዱ ለመሆን ተግቶ እየሰራ ያለ ግዙፍ ኢትዮጵያዊ ድርጅት ነው። የኢትዮጵያን የኮንስትራክሽን ልማት እድገትና ስኬት ያሳይ ዘንድ ይህን ኢትዮኮን የሬዲዮ ፕሮግራም ስፖንሰር ሲያደርግ ደስ ይለዋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ተነስተልን ውድ አድማጮች፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንን የተመለከተውን ጥንቅራችንን አሁን እንጀምራለን።